ሰላም ውዶቼ እንደናችሁ ሰላማችሁ ይብዛ ያልኩ ዛሬ ዊንዶውስ ላይ አንዳንድ ቲፖችን ይዤላችሁ መጥቻለሁ። እስኪ ወደ ቪዲዮ ንድ። ከዛ በፊት ግን አዲስ የሆናችሁ ሰብስክራይብ በተንን በመንካት ወደ ቻናሉ ተቀላቀሉ። እንደዚሁም ደግሞ የደወል ምልክቱን በመንካት አዳዲስ ቪዲዮዎችን ስለቅ ቶሎ ማግኘት ትችላላችሁ። ነባሮች አብሮነታችሁን ለማሳየት ላይክ ኤንድ ሼር ማድረጋችሁን አትርሱ። እስኪ ወደ ቪዲዮ ንድ። ዊንዶው ላይ በአብዛኛው ጀኒውን ካልሆነ የጫን ነው አፕዴት ሲያደርግ ከኦንላይን ላይ ያስቸግረናል። ስለዚህ እንዴት ነው አፕዴት የአውቶማቲክ አፕዴቱን ዲሰብል ኢኔብል ማድረግ ስንፈልግ ወይም ማኑዋሊ አፕዴት ማድረግ ስንፈልግ ሴቲንጉን እንዴት ማስተካከል እንዳለብን አሳያችኋለሁ። ዊንዶው ላይ አውቶማቲክ አፕዴትን ዲሴብል ወይም ኢኔብል ለማድረግ ስትፈልጉ ኪቦርዳችሁ ላይ የዊንዶውስ ሎጎን እና ተጭነን ይዝና አርን እንነካለን። ራን ሚል ዲያሎግ ቦክስ ይመጣልናል። ደን ራን ሚለው ዲያሎግ ቦክስ ላይ ሰርቪስስ ኤምኤስሲ ብለን እንጽፋለን። services.msc ደን services.msc ብለን ከጻፍን በኋላ ኦኬ እንነካለን። ደን ሰርቪስስ ሚል ዊንዶ ይመጣልናል። ሰርቪስስ ሚል ዊንዶው ከመጣ በኋላ ወደ ታች ወረድ በማለት ዊንዶውስ አፕዴት ሚል እንፈልጋለን። ደብሊው ቤት ስለሆነ ወደ ታች ትወርዳላችሁ። በዚህ ጋር ዊንዶውስ አፕዴት ምትል ትመጣላችኋለች። ዊንዶውስ አፕዴት ከሚለውን ካገኛችሁት በኋላ ከሊስቶች መካከል ዳብል ክሊክ እናደርጋለን። ዳብል ክሊክ ስናደርግ የዲያሎግ ቦክስ ይመጣልናል። እዚህ ዲያሎግ ቦክስ ላይ ስታርትአፕ ታይፕ ምትላለች። ስታርትአፕ ታይፕ ላይ ማኑዋል ባይ ዲፎልት ተመርጧል እኔ ጋር። ደን እዚህ ላይ ድሮፕ ዳውን በተኗን እንነካለን። እዚህ ላይ ምርጫዎች አሉ። አውቶማቲክ ዲሌይ ስታርት ይላል፣ ወይም ደግሞ ኮምፒውተራችሁ ሲጀምር አውቶማቲክ አፕዴት ያደርገዋል፣ የተወሰነ ያዘገይባችኋል። እዚህ ላይ አውቶማቲክ እዛው ላይ ዊንዶውችሁ ኦን እንደሆነ እዛው ወይም ደግሞ እንደተከፈተ አውቶማቲክ እንትን አፕዴት ያደርግላችኋል። ዳውንሎድ ካደረገ በኋላ ይሄ ማኑዋሊ ነው፣ በራሳችሁ ፍላጎት የምታረጉት ማለት ነው። ደን እዚህ ላይ ዲሴብል ካረግነው ሙሉ ለሙሉ ዲሴብል እናደርገዋለን። ስለዚህ ኦንላይን ላይ አፕዴት አያደርግልንም ማለት ነው። እኔ ሪከመንድ ማድረገው ጀኒውን ካልሆነ ዲሴብልድ ቢሆን ነው የሚሻለው። ምክንያቱም አንዳንዴ ክላሽ ያደርጋል፣ ደን ዊንዶዋችሁ ፌል ሊያደርግም ይችላል። ስለዚህ ዲሴብልን መረጥኩት። ከዛ ኦኬ ለዋለሁ። ደን ከዚህ በኋላ አውቶማቲክ አፕዴት አያደርግልንም ማለት ነው። ስለዚህ ለመመለስም ተመሳሳይ ፕሮሲጀር ነው ፎሎ የምታደርጉት ማለት ነው። ስለዚህ አውቶማቲክ አፕዴትን ዲሴብል ኤንድ ኢኔብል ለማድረግ ስትፈልጉ ዊንዶው አፕዴትን ይህንን ይመስላል ማለት ነው። በሁለተኛ ደረጃ ይዤላችሁ የመጣሁት ሌላው ሸት ዳውን ስናደርግ ኮምፒውተራችንን ስታርት ገብተን ደን እዚህ ጋር የፓወር በተኑን ተጭነን ደን ፓወር ሚለውን እንነካለን። ወይም ሸት ዳውን ሚል እንደየ ኮምፒውተራችሁ ዊንዶው ቨርዥን ሊለያይ ይችላል። ደን እዚህ ላይ በመንካት ማጥፋት እንችላለን። ነገር ግን ይህንን ከመጠቀም ይልቅ እዚህ ዴስክቶፓችሁ ላይ ሾርት ከቱን ክሬት በማድረግ ማጥፋት ትችላላችሁ። ይህንን ለማድረግ ስትፈልጉ እዚች ላይ ራይት ክሊክ እናደርጋለን። ራይት ክሊክ ካደረግን በኋላ ዴስክቶፓችን ላይ ኒው እንላለን። ኒው ካልን በኋላ ሾርት ከት ሚለውን እንነካዋለን። ደን ሾርት ከትን ስንነካ ሾርት ከት ክሬት ከማድረጋችን በፊት ስም እንድንሰጠው እዚህ ላይ የሚያስችል ዊዛርድ ይመጣላችኋል። ደን እዚህ ዊዛርድ ላይ ስላይድ ቱ ሸት ዳውን ሚል እንጽፋለን። ዘን ይህን ካረግን በኋላ ኔክስት እንለዋለን። ኔክስት ካረግን በኋላ ቀጥሎ ያለው የሾርት ከት ኔሙን ምን መርጥበት ነው። እዛ ላይ ኮማንድ ነው፣ ምን አይነት ትእዛዝ ነው አክሴፕት ማድረግ እንዳለበት ነው የጻፍንለት። እዚህ ጋር ደግሞ ስም ነው። ስለዚህ ስሙን እንደዚሁ መተው እንችላለን። ስላይድ ቱ ሸት ዳውን በሚለው እንዲቀጥል ማድረግ እንችላለን፣ ወይም በሚመቻችሁ መልኩ ማስቀመጥ ትችላላችሁ። ከዛ ፊኒሽ ልበለው። ፊኒሽ ካልኩ በኋላ እቺ ትመጣለች ማለት ነው። ስለዚህ ከዚህ በኋላ ኮምፒውተራችንን ማጥፋት በምንፈልግበት ሰዓት እዚህ ስታርት ላይ ገብተን ሸት ዳውን ማለት አይጠበቅባችሁም። ቀጥታ ይሄንን እንነካለን። ከነካን በኋላ እዚህ ላይ ስላይድ ቱ ሸት ዳውን ዮር ፒሲ ይላል። ድራግ በማድረግ ሸት ዳውን ማድረግ እንችላለን ማለት ነው። ተጠቀሙት። አሪፍ ቲፕ ነው። ስለዚህ በዚህ አይነት መልኩ ማጥፋት ትችላላችሁ ማለት ነው። ደን ሌላው የኮምፒውተራችሁን በምትጠቀሙበት ሰዓት አንዳንድ ሴቲንግ ለማስተካከል ስትፈልጉ ኮንትሮል ፓኔል ላይ ትሄዳላችሁ። ስለዚህ ኮንትሮል ፓኔል ላይ ለመሄድ ስትፈልጉ እዚህ ጋር ራይት ክሊክ አድርጋችሁ ወይም ደግሞ ቀጥታ እዚህ በመግባት ወይም እዚህ ሴቲንግን በመንካት ወይም እዚህ ላይ ገብተን ፎልደር ከከፈትን በኋላ እዚሽ ጋር በመግባት
ዘን እዚህ ላይ ኮንትሮል ፓነል እንገባለን ሴቲንጉን ለማስተካከል ማለት ነው። ነገር ግን ከዚህ ልቅ የተሻለ መንገድ እኔ ላሳያችሁ። ጎድ ሞድ ነው አጠቃላይ የኮምፒውተራችሁን ሴቲንግ የምታስተካክሉበትን እንደ ኮምፒውተራችሁ ላይ ፎልደሩን ክሬት ማድረግ እንዳለባችሁ ላሳያችሁ። ዴስክቶፓችሁ ላይ ደን ለማድረግ ስትፈልጉ ዴስክቶፕ ላይ እንሄዳለን፣ ራይት ክሊክ እንላለን፣ ኒው ብለን ፎልደር እንላለን። ደን ፎልደር ሲመጣ ስሙ ነው ዋናው። ስሙን ጽፍላችኋለሁ ወይም ስክሪኑ ላይ አይታችሁ ስሙን መጠቀም ትችላላችሁ። ስለዚህ ጎድ ሞድ ተብሎ ነው የሚጠራው። ጎድ ሞድ ብዬ ጽፋለሁ። ጎድ ሞድ ካልኩ በኋላ ዶት ብዬ ወይም ስሙን ስክሪኑ ላይ ባለው መሰረት ጻፉት። እንዲህ ከጻፍን በኋላ ኢንተር እንነካለን። ኢንተር ስንነካ እቺ ትመጣላችኋለች። ከዚህ በኋላ ኮንትሮል ፓኔል መክፈት ስንፈልግ ዳብል ክሊክ እናደርጋለን። እንግዲህ አጠቃላይ ኮምፒውተራችሁ ላይ መጠቀም የምትፈልጉት ሴቲንግ ካለ ሙሉ ለሙሉ ነው የሚያመጣላችሁ። እንዳያችሁ እዚህ ጋር ሙሉ ለሙሉ ሊስት አድርጎታል ማለት ነው። ኮንትሮል ፓኔል ላይ ማናገኛቸውን ነገሮች በዝርዝር እዚህ ጋር ያስቀምጥላችኋል። ስለዚህ ለምሳሌ ክሬት አን አካውንት የሚል አለ። ዩዘር አካውንት ክሬት ማድረግ እንፈልግ እዚህ ላይ ዳብል ክሊክ ማድረግ እንችላለን። ቀጥታ ክሬት ማድረጊያውን ያመጣላችኋል ማለት ነው። ስለዚህ ቀላል ነው። ቼክ አድርጉት። ይሄንን ይመስላል ማለት ነው። ሌላው ስክሪን ሹት በምናደርግበት ሰዓት ኮምፒውተራችንን ኮምፒውተራችን ላይ የምንፈልገውን ኤሪያ ስክሪን ሹት ማድረግ ልንፈልግ እንችላለን። ወይም ደግሞ እየሰራ ነው ያለውን ኤሪያ ስክሪን ሹት ማድረግ ልንፈልግ እንችላለን። ኮምፒውተር ላይ ሞባይላችሁ ላይ እንግዲህ ስክሪን ሹት ለማድረግ እንደ የአንድሮይድ ቨርዥኑ ሊለያይ ይችላል። እዚህ ጋር ኮምፒውተር ላይ ስንመጣ ቀላል መንገድ አሳያችኋለሁ። የመጀመሪያው ኪቦርዳችሁ ላይ ፕሪንት ስክሪን ምትል አለች። እሷን ቀጥታ በመጫን ያመጣላችኋል። ደን ፕሪንት ስክሪንን ከነካው በኋላ የምፈልግበት ቦታ ላይ ወስጄ ኮንትሮል ፕላስ ቪን በመንካት ፔስት ማድረግ ይችላል። ለምሳሌ ማይክሮሶፍት ወርድ ላይ ማስቀመጥ ብፈልግ ኮንትሮል ፕላስ ቪን በመንካት ደን ስክሪን ሹት ያደረኩትን ነገር ያመጣልኛል ማለት ነው። ይሄ የምታውቁት አይነት መንገድ ነው። በዛ አይነት መልኩ መጠቀም እንችላለን። ሌላ መንገድ እንግዲህ ይህን ቀጥታ ስክሪንሹት ያደረግነውን ነገር ስክሪንሹት የሚለው ፎልደር ላይ ሴቭ አድርጎ እንዲያስቀምጥልን በምፈልግበት ሰዓት አሁን እኔ ፔስት ነው ያደረኩ፣ ነገር ግን እንደ ፒክቸር ሴቭ አድርጎ እንዲያስቀምጥላችሁ የምትፈልጉ ከሆነ ኪቦርዳችሁ ላይ ዊንዶውስ ኪን እና እንደዚሁም ደግሞ ፕሪንት ስክሪን ቀጥታ ትነካላችሁ ማለት ነው። ስለዚህ ዊንዶውስ ኪን ተጭኜ ወይም የዊንዶው ሎጎ ያለበትን ፕሪንት ስክሪን እንነካዋለሁ። ደን ስክሪን ሹት አረገ። ቀጥታ ፎልደር ከፍታለሁ። ፎልደሩን ከከፈትኩ በኋላ የሚያስቀምጠው ፒክቸር ላይ ነው። ፒክቸር ስክሪን ሹት ደን እዚህ ጋር አስቀምጦልናል ማለት ነው። ለምሳሌ ይህን ራሱን ስክሪን ሹት ማድረግ ፈልግ ዊንዶውስ ኪን ተጭኜ ፕሪንት ስክሪን እለዋለሁ። ደን እዚህ ላይ ያስቀምጥልኛል ማለት ነው። ስለዚህ በዚህ አይነት መልኩ መጠቀም ትችላላችሁ ማለት ነው። ሌላው አሁንም ሌላ መንገድ ምንድነው? ስክሪን ሹታችሁን የተወሰነችዋን ኤሪያ ብቻ ሴሌክት አድርገን ስክሪን ሹት ማድረግ በምፈልግበት ሰዓት ዊንዶውስ ኪ ፕላስ ሽፍትን በመጫን ከዛ ኤስን እንነካለን። ስለዚህ ዊንዶውስ ኪን እና ሽፍትን ተጫንኩ፣ ከዛ ኤስን እንነካለሁ ማለት ነው። እንደ ሴሌክትድ ኤሪያን ብቻ ደን እዚህ ጋር ያመጣልኛል። ምፈልጋትን ፓርት ለምሳሌ እቺን ፓርት ከሆነ ምፈልጋት እቺን ፓርት ብቻ ሴሌክት አደረኩለት ማለት ነው። ይህንን ቪዲዮ ይዤላችሁ የቀረብኩት ጁፒተር ነኝ ከጁፒተር ቲዩብለስ ቲዩብ። ለአብሮነታችሁ በጣም አመሰግናለሁ። እንደዚሁም ደግሞ ከወደዳችሁት ቪዲዮውን ላይክ ማድረጋችሁን አትርሱ። ኮሜንት ማስቀመጣችሁንም እንደዚሁ ሰብስክራይብ ያላደረጋችሁ ሰብስክራይብ በተን በመንካት ወደ ቤተሰቡ ተቀላቀሉ። እንደዚሁም የደወል ምልክቱን በመንካትም አዳዲስ ቪዲዮዎች በሚለቀቁበት ሰዓት ማግኘት ትችላላችሁ ማለት ነው። ለዛሬ ይህንን ይመስላል። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካሙን ሁሉ እየተመኘሁ ባባይ እላለሁ።